ወዳንተ መምጫዬ ለንሳብቀኝ አቤቱ ጌታዬ አቤቱ ጌታዬ ሃሌሉያ እመቦ በሲምመናን ቤተ ክርስቲያን በእግዚአብሔር ስም እንደመሰነበታችሁ አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ በተለመደ አባታዊ ቸርነቱ እስካሁን አብሮን እንደነበረና ሲባርከን እንደቆየ ሁሉ አሁን ደግሞ በጉባኤያችን መካከል በመገኘት ሱራሱ እንዲያስተምረን ቃሉን ምስጢሩ እንዲገልጥልን ቅዱስ ፈቃዱ ይሁንልን። ክፍል ሁለት ትምህርታችን አንድ የቅዳሴው ጊዜ በእግዚአብሔር ፊት የመቆም ጊዜ ስለሆነ የሚያስፈራ ማለትም የተለየ ክብር የሚሰጠው መሆኑን የሚናገር ነው። ሁለተኛው ማለት አስቀድሶ የማይቆርብ በዚህ ቤተ መቅደስ ውስጥ ማስቀደስ እንደማይችል ነው ቅዳሴው ነው የሚናገረው። የማይቆርብ ሁሉ በዚህ ቦታ ተገኝቶ ማስቀደስ እንደሌለበት ነው። ትንሽ ያስደነግጣል አይደል? ቃሉ ነው እንግዲህ ያደረለውም። ሌላው ሶስተኛው መስዋዕቱን ስላመጡት ሰዎችና ስለ መስዋዕቱ ጸሎት ነው፣ ልመና ነው። እንግዲህ አራተኛውና የመጨረሻው አሃዱ ከማለታችን በፊት በመንበሩ ዙሪያ የሚከናወኑት የሥርዓት ምሳሌዎች። እንግዲህ የዛሬው ትምህርታችን አሃዱ ከሚለው ዜማ ከመድረሳችን በፊት ያለውን ነው የምናየው እና ከዚያ በፊት ያሉት የውስጥ ለውስጥ ምሳሌዎች ደግሞ ምን እንደሆኑ እንማራለን ማለት ነው። እንግዲህ የምንነጋገርባቸው ነገሮች ከመጽሐፍ ቅዱስ የተመሰረቱ እንጂ እንዲሁ ዝም ብለው በልማድ ብቻ የሆኑ አይደሉም። ቅዳሴያችን በብሉይና በሐዲስ በእግዚአብሔር ቃል የተመሰረተ መሆኑን እያየን እንሄዳለን። እንግዲህ ወደ ምንባቡ ከመሄዳችን በፊት ወደ ክፍል አንድ ውስጥ ወደ ቁጥር አንድ ከመሄዳችን በፊት መስዋዕቱ ከቤተልሔም ነው የሚመጣው። እንግዲህ በአገር ቤት የነበራቸው አዲስ አበባም ቢሆን ያ እንደዚህ ዋለ ከቤተልሔም ነው መስዋዕቱ ወደ ቤተ መቅደስ የሚመጣው እና መስዋዕቱ ህብስቱ ወይኑ ከቤተልሔም ወደ መቅደስ ይመጣል። ያ ይህም ራሱን የቻለ ትምህርት አለው። በምሳሌው ጊዜ በኋላ በቁጥር አራት እንማራለን እና ያዋለን ከቤተልሔም ወደ መቅደሱ ይመጣል ህብስቱ በመሶበ ወርቅ ሆኖ አንድ ዲያቆን ተሸክሞት አንዱ በፊት ካህኑ በኋላ ሆነው አጅበውት ይገባል ወደ ቤተ መቅደስ። ወደ ቤተ መቅደስ ሊገባ ከቤተልሔም ሲነሳ የሚከናወኑ ነገሮች አሉ። ምንድናቸው እነዚያ ተባብለናል ባለፈው። የሚደመጡ ነገሮች አሉ። ገና ከቤተልሔም ወጥቶ ወደ መቅደሱ ሊመጣ ሲል ደወል ይደወላል፣ ቃጭል ይቀጨላል። ያ ምንድነው? የዮሐንስን ድምፅ የሚያስታውስ ነው። የዮሐንስን ቃል የሚያመለክት ነው። የዮሐንስ ቃል ቃለ አዋዲ ይባላል። ቃለ አዋዲ ማለት የአዋጅ ነጋሪ ቃል ማለት ነው። እና ንጉሥ ክርስቶስ የምሕረት እጁን ዘርግቶ መጣላችሁ ነዋ በግው ዘየአትት ኃጢአተ ዓለም የዓለምን ኃጢአት የሚያስተሰርየው ኢየሱስ ክርስቶስ የምሕረት እጁን ይዞ ህብስቱን ስጋውን ወይኑን ደሙን አድርጎ ሊፈውሳችሁ መጣላችሁ ተዘጋጁ ነው። የምሕረት እጁ ተዘርግቶላችኋል ተጠንቀቁ ነው የሚለው። ቃለ አዋዲ ይሄ ነው። ድምፀ ዮሐንስ ነው። ተዘጋጁ ነው ዋን ከዚያ እንገባለን። ያው ከገባን በኋላ ስርዓቶች እንግዲህ ይከናወናሉ። ከዚያ በፊት ወደ ቤተ መቅደሱ ህብስቱ በመሶበ ወርቅ ሆኖ በካህናት ታጅቦ እንደገባ ካህኑ የሚሉት ነገር አለ። ዋናው ጭስ ማለት ነው። ዋናው ጭስ አሃዱ ብለው የሚቀድሱት ማለት ነው። ሚመጠን ግርምት ዛቲ ዕለት ወጽብት ዛቲ ሰዓት እንተባቲ ወርድ መንፈስ ቅዱስ እመልዕልተ ሰማያት ወይ ጸልሎ ለዝንቱ መስዋዕት ወይ ቀድሶ እያሉ በግዕዙ ያነባሉ። ተተርጉሞልናል በአማርኛ ነው ማነብላችሁ። እንዲያውም ግዕዙን ካሁን በኋላ ጊዜ ላለ መውሰድ እተዋለውና በቀጥታ አማርኛውን ነው የማነብላችሁ። ነገር ግን የተጻፈው በግዕዝ ነው። አባቶቻችን ተርጉመውልናል ጥሩ አድርገው እና በምንሰማው ቋንቋ ነው። እንደ ድሮው ችግር የለብንም እግዚአብሔር ይመስገን። ድሮ ግዕዙን ወደ አማርኛ ተርጉሞ ለማሰማት ብዙ ችግር ነበረ። ምክንያቱም ግዕዙን ወደ አማርኛ ተርጉመው ማሰማት የሚችሉት ቅኔ የተማሩ ካህናት ብቻ ናቸው።
كلهم كائنات لغموك أن يلمارو أيشلو زارم بيون كلها شنم كائنات كان يلنمار أنشل كان يلمارو كفلوش لهونو يشلال سلزي كان ينكال سمارا عندكان اندلق بغيزن ودا مارنيا ويمودة للاقوانقوا مترقوم أيشلو من الال يش كان من يهالي متاس فرانات يش ساعت من يهالي متاس تنقنات من فسكدوس كسماية سماعات يمي وردبات ይህን መስዋዕትን የሚሰውርባትና የሚያከብርባት እባካችሁ በጥሙናና በፍርሃት ቁሙ የእግዚአብሔር ሰላም ከኔና ከናንተ ጋር ይሁን ዘንድ ሁላችሁም ጸልዩ ይላሉ ካህኖቻቸውን እየታጠቡ ወደ ህብስቱ ሊሄዱ ነውና እባካችሁ በጥሙናና በፍርሃት በእግዚአብሔር ፊት ቁሙ ፍርሃት ሲል ብዙ ጊዜ ኦርቶዶክስ ፍርሃትን የምታስተምረው በእግዚአብሔር ፊት ፍቅርን ከማስተማር ይልቅ ፍርሃትን ነው የሚሉ አሉ يا شيطان او فرحات مالت ايدلم مصحف قدوس اندميلو نو يا فكر فرحات عباسن يماكبر فرحات يا كبروت فرحات اجابرن يمودد فرحات انجي اندا غانن ياطفانال ياقاطلنال وين دغمو غانن مستي كتنال يميل عينت فرحات ايدلم يا فكر يا كبروت يا عباسنت يملكوتنت فرحات نو ايم بتملكته መጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። የጥበብ መጀመሪያ እግዚአብሔርን መፍራት ነው ሲል አሁን እንግዲህ ያጠፋናል ማለት አይደለም። ስላደረገልን ነገር ስለውለታው ስለአባትነቱ እሱን ማክበር ማለት ነው። አክብሮ ወዶ ስለሱም የሆነውን ነገር ስለክብሩ ያለውን ነገር ሁሉ በፍርሃት ባክብሮት ማያዝ ለማለት ነው። መጽሐፈ ምሳሌ ምዕራፍ 9 ቁጥር 10 ይሄን ይነግረናል። መክብብ 12 13 ተመሳሳይ ነው። እነ ይነግረን ዘፍጥረት 22 12 እንደገና ዘፍጥረት ምዕራፍ 31 ቁጥር 42 ትንቢተ ኤርምያስ ምዕራፍ 32 ቁጥር 40 ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 12 አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 እነዚህን ጥቅሶች እንመለከት። እግዚአብሔርን ስናመልከው በፊቱ ቆመን ስንዘምር በአጠቃላይ ለፍቅር የሚሆን አገልግሎት ሁሉ ከጸሎት ጀምሮ ስናከናውን በፍርሃት መሆን አለበት። ባክብሮት መንቀጥቀጥ እሱን በመውደድ እሱን በማክበር አይምሮን በመሰብሰብ አይምሮን ሁሉ ከሱ ጋር በማድረግ ለማለት ነው። ነገር ግን ሌላ ፍርሃት አለ። እውነትም ያጠፋናል ገሃነም ውስጥ ይከተናል ጨካኝ እንደሆነ እግዚአብሔር ስለሰው ልጆች እንደማያስብ አባት እንዳልሆነ እናት እንዳልሆነ ከእናት ከአባት ይልቅ እንደማያስብለኛ ሁልጊዜ በእኛ ላይ ፈራጅነቱ ጨካኝነቱ የሚታየን ሰዎች ከሆነ የዚህ አይነት ፍርሃት ሰይጣናዊ ፍርሃት ነው ልጅ። ሰይጣናዊ ፍርሃት ማለት ምንድነው? እንዲህ ብለው መፍራት የሚገባቸው እግዚአብሔርን የማያምኑ እግዚአብሔር ለዓለም በልጁ በክርስቶስ በኩል ያደረገውን ያልተቀበሉ በክርስቶስ አምነው ያልዳኑ ወይም ካመኑ ከተጠመቁ ከዳኑ በኋላ ኃጢአትን በመስራት በኃጢአት ጉዞ ውስጥ የሚኖሩ እነሱ ድንገት ብንሄድስ ድንገት ብንጠራስ መጨረሻችን ምን ሊሆን ነው? የዚህ አይነት ፍርሃት የዚህ አይነት ጭንቀት አለባቸው። እንደዚህ አይነት ፍርሃት እንዳለ ይናገራል ዘፍጥረት 3 ቁጥር 10 ምሳሌ 28 አንድ የሐዋርያት ሥራ ምዕራፍ 16 ቁጥር 29 እና የሐዋርያት ሥራ ምዕራፍ 24 ቁጥር 25 ዕብራውያን 10 26 እና ቁጥር 27 ራእየ ዮሐንስ ምዕራፍ 21 ቁጥር 8 ይሄን ስንመለከት የማይገባ ፍርሃት ጥው አይደለም። ይህ አይነት ፍርሃት እግዚአብሔርን ጨካኝ እንደሆነ አስቦ እግዚአብሔርን መፍራት ሰይጣናዊ ፍርሃት ነው። የፍራት ላላመኑ ሰዎች ነው። የፍራት ካመኑ በኋላ ሰይጣንን ለሚያመልኩ በካህጣት ጋር ለሚኖሩ ነው። ከእንደዚህ አይነት ፍራት ነጻ ወጥተናል የሚለው ከእንደዚህ አይነት ፍራት ነጻ ወጥተናል ይላል ሮሜ 8 ቁጥር 15 ወይም አንደኛ ዮሐንስ ምዕራፍ 4 ቁጥር 18 ከእንደዚህ አይነት ፍራት የእግዚአብሔር ልጆች ነጻ ወጥተናል ነው የሚለው እና በፍራት ሆናችሁ እግዚአብሔርን አክብሩት በቅዳሴው ጊዜ ነው የሚለው። ሌላው እንግዲህ ሁለተኛው ምንድነው? አስቀድሶ የማይቆርብ መኖር እንደሌለበት ነው። አስቀድሶ የማይቆርብ እዚያ አካባቢ መቆየት እንደሌለበት ነው የሚናገረው። ደግነቴን አስመልክቶ በዜማ ተሸፍኖልናል። እስቲ ወደ ምንባቡ ከመሄዳችን በፊት አብረን ቅዳሴ ሲገባ ቃጭሉም እየተቀጨለ ነው ቅዳሴ ሲገባ ምን ልለውን አብረን እንበል እስቲ አንድ ጊዜ ሃሌሉያ እመቦ በሲም መናን ዘቦ ቤተ ክርስቲያን በጊዜ ቅዳሴ ወይ ሰማ
نتاه تكدسات ويتاقس اسكيف يصوم صلوة وكداسي ويتمتو ام قربان يسرد بيت كريستيان اسمع ما سنة حجة ذي عبير واساكر قمت قدم لقوس سماياو نقوس سقا ومن فس كمز معرون حواريات بابتليسوم زي ما وما تتمالك بطعم طرنات من بابا ندمتني هاليلويا يلال هاليلويا بلو يجمران يكداسي ويجابير كان هاليلويا بكداسي جيزي كمن منان وغين وده بيسا كريسيان يقباسو بنور يلال لما اسكدس يقباسو بنور كدسات متعفسن سمتو يكداسيون صلوت اسكت الرسو بايسا قس كاقمو ملايه وانا شكرسا يقتنو اندو اندو ازا اندو فزازا اندو لما دايتوت بيوت ابي قبا ويما قوارتو بيهد بايسا قس بلو كا قربانم بايك قبل نيملو كا قربانم بايك قبل كا بيسا كريسيان يلي نيم كا بيسا كريسيان يلي يكجابيرن هجي عافر سوالنا የእግዚአብሔር ህግ ምንድነው የሚለው ወደ እግዚአብሔር ቤት ከሱ ጋር ለመገናኘት ስትመጡ ተዘጋጅታችሁ ነው እሱ የሚያቀርብላችሁን ደግሞ ለመዘጋጅ ለመቀበል ዝግጁ ሁኑ ነው በአጠቃላይ ዝግጁ ሁናችሁ ነው እሱ የሚሰጣችሁን በረከት ለመቀበል በሱ ፊት መቆም እንደሚገባችሁ ሁናችሁ ነው የሚለውን የእግዚአብሔርን ትዛዝ አፍርሷልና ወይም አፍርሳችኋልና ይሄልም كذي بتششو الشالان نملو ينبسنا يسقى نقوس بميهون بسماياوي نقوس فيت موقو منمه اتقالو علنا حواريات بشنو دوساتشو اندزي بلو عاستمارو نملو بشنو دوساتشو معلس بوينجراتشو بسوكتاتشو بمكراتشو بمزموراتشو بوانو نقر هلو عاستمرو نال اندي بلو سنزي ودستو سدمتو تازجا عيساتشو هنو ያዘጋጀላችሁን ይዛችሁ ሂዱ ቸል አትበሉት እንደልማድ አትዩት ብለው የነገሩንን እግዚአብሔርን ቃል አቃሏልና አይምረውን ተብስቦ በዚህ መቆየት የማይችል ካቅሙ በላይ የሆነ ችግር ሳይገጥመው ሳይቆርብ ወደ ኋላ የሚመለስ ወይም ሳይቆርብ ምን ቢኖር ምን ያደርግ ይገባል እንዴ ሰው የታመመ ሰው ሐኪም ቤት ሄዶ እንዴ ዶክተሩ እንካ ብሎ መርምሮ የሚሰጠውን መድኃኒት ማይወስድ ከሆነ የሚሰጠውን መርፌ ማይወስድ ከሆነ ሐኪሙ ለሽተኛው የሚነግረውን ሰምቶ ማያደርገው ከሆነ ወደ ሐኪም ቤት በሄዱ ምን ያደርጋል? አንድ ሰው ሱቅ ሄዶ የሚገዛው ነገር ከሌለው ደርሶ ለመምጣት ብቻ ለምን ይደክማል? ለምን ነዳጅ ያቃጥላል? በዚህ ሀገር ከሆነ በአጠቃላይ አላማ አላችሁ። አላማ ዋናው ወደዚህ ቤተ መቅደስ ወደዚህ ቤተ ክርስቲያን የሚመጣው ለምህረቱ ነው፣ ለቸርነቱ ነው፣ ለይቅርታው ነው። ይቅርታው የሚገኘው ደግሞ እሱን በፍርሃት በመመልከት በማየት ከእሱ የሚለንን በማድረግ በተለይ በቅዱስ ቁርባን ነው ነኝ። ደግሞ የዛሬ ሳምንት ሁላችሁም እንዳትቀሩ። እኔ ምለው የፈለኩት ምንድነው ልለው የፈለኩት አባቶቻችን የቅዳሴውን ስርዓት ሲመሰረቱልን በዚህ አይነት ነገር ግን አንድ ነገር እየቆየ ሲሄድ እንደልማድ እየተቆጠረ ስለሚታይ ነው። አሁን እንግዲህ በዚህ ዜማ ማለት በዚህ ፈንታ አሁን ባዜም ነው ፈንታ ትብስቱ ወደ መቅደሱ እየገባ ወይም ደግሞ ትብስቱ መንበሩን እየዞረ የምንለው ነገር አለ። በዚህ ፈንታ ማለት ባለ 50 በሚሆንበት ጊዜ ከትንሳኤ እስከ ባለ 50 አንድ የምንለው ዜማ አለ። ከትንሳኤ እስከ ባለ 50 በ50ዎቹ ቀናት ብቻ ነው ይሄ የሚባለው፣ በሌላ ጊዜ አይባልም። ያ ምንድነው? አብረን እንላለን ሃሌሉያ ዮሴፍ ወኒቆዲሞስ
تجنزوا لا يسوس بسلونا نزة أنفع موتان فمن كركل أجيبنا هالليلويا يوسف ناني قديموس دينك بميون تبغ كمتان تلايتو يتنسى يسوسن ببفتاق النزوت أدون نهزاريم إنيامي هو هبستون سقايا نويا لون وينونا نستودمي نويا لون لما جنز تزقاشتنا لنا راك كنيا غارهنو طلوتو كذيا مسوايتون يزو وانناو كاهن يزورو اندهي لالو عابيتو يهن قربان يقربو اللهن آسف سلن نسو يامتصنن لهلن بسماعاتي مجن واغاشون ستاتشو يلكونم بزيشكن يامتصال لهن يواريهن ويميكانون قربان تقبل اللت مالت تقبل اللين يتعدقون يابيلن قربان ياباتاتشنن يابرامنن مسوايت يدهايتونم هلت مهالك اند تقبل لكن دن نسو የባሮችን እጅ መንሻቸውን ብዙውን እና ጥቂቱን የተሰወረውን እና የተገለጠውን እንደተቀበል ከበጎነት ሁሉ ቤታቸውን እንደመላ ዛሬም ይሄን መስዋዕት ያመጡትን ልጆችን ለዚህ መስዋዕት መምጣት ተሳትፎ ያደረጉትን ሁሉ ባርካቸው ጸጋንና በረከትህንም በቤታቸው ምላላቸው በምድር ላይ ቅዱስምህን እንዳሰቡ በሰማያዊ መንግስትህ አስባቸው በዚህም ዓለም በሚመጣው ዓለም ለዘላለም አሜን ይላሉ ካህኑ ህብስቱን ይዘው እየዞሩ ብቻ ያኛው ምንድነው የነባቡ ዜማ አቤቱ ይሄን ቁርባን ያቀርቡልህን አስብ ስለነሱ ያመጡትንም ለሁሉም በሰማያት የሚገኝ ዋጋቸው ስጣቸው እንደዚህ አይነት ዜማ ስለሆነ ስለሚዜም ነው እንጂ ምንባቡ ይሄ ነው ማለት በዚህ አይነት ምንባብ ስለሚነበብ ነው እንጂ ምንባቡ ይሄ ነው ይሄ እንዳበቃ አሁን ምን ምንለው ዜማ አለን እመወብእሲን ወይም ደግሞ በባላ 50 ሃሌሉያ ወሴፎኒ ቆዲሞስ የሚለውን እንዳበቃን ካህኑ ይሄን አንበበው ምናዜማት ዜማ አለች ሳምንድናት አንቲ ወቱ መሶበ ወርቅ ንጹህ እንተ ወሴታ መናህው ህብስት ዘወርህደ ዘማያት وهاب يهيوت لكل عالم كذا وهالا بتامر تمسكن باجاچو ياتمو كاهنو من يلالو باونت املاكاچن يسوس كريستوس بقنيه اتم معنات يني اج ادلم يانته اج يرفبت ني مينو حبسلاي يني اج ادلم يانته اج يرفبت باجيم بارك باهيلهم اكبر بمنفسهم اعطنا يهرس የዝህ የኃጢአታቸው ማስተስሪያ ይሆን ዘንድ አድርግልን አሜን ይላሉ ካህኑ ምክንያቱም ማቴዎስ 26 ሉቃስ 22 ማርቆስ 14 ይመስለኛል እንደዚህ ወንጌሎች እንደሚናገሩት ህብስቱን አንስቶ ስጋዬ ነው ይህን ብሉ ወይኑን አንስቶ ደሜ ነው ይህን ጠጡ በዚህ ኃጢአታችሁ ይሰረያል ይህ የአዲስ ኪዳን ቃሌ ነው ብሏል ጌታ ያን ነው እንግዲህ አሁን ተግባራዊ እንዲያደርግልን ልመናው ከዚህ በኋላ ሁለተኛው ቄስ በማህፈድ ይቀበሉና ሁለተኛው ቄስ ማለት ረዳቱ ማህፈድ ማለት ምን ማለት ነው ተባብለናል ባለፈው ሳምንት የሆነስቱ የጌታ በጎልጎታ በተቀበረ ጊዜ የተገነዘባቸው ከበፍታ ከተልባ አገር የተሰሩት የነሱ ምሳሌዎች የሆኑ የሆነስቱ መሸፈኛዎች ናቸው ማህፈዳት የሚባሉት እና አሁን ሁለተኛው ቄስ እንግዲህ በማህፈድ ከዋናው ቄስ ይቀበሉና የካህናት አለቃ ኢየሱስ ክርስቶስ ሆይ ዮሴፍና ኒቆዲሞስ በበፍታ ልብስና በሽቱ እንደገነዙ እንደወደደላቸውም እንዲሁ ውደድልን ይላሉ ከዚያ በመንበሩ ውስጥ ለካህኑ ለዋናው ቄስ ማለት ነው ይሰጣሉ ሁለተኛው ቄስ ዋናው ቄስ ደግሞ ከሁለተኛው ቄስ ይቀበሉ እንዲህ ይላሉ የሚቀበሉት ቅዳሴ ምስጋናና ክብር ለኃጢአት ማስተስሪያ ከእግዚአብሔር አብ የተገኘ ነው አሜን ለሚቀበሉት ለሚቆርቡት ይህ ነገር ይቅዳሴ ይምስጋናና ክብር ለኃጢአት ማስተስሪያ ከእግዚአብሔር አብ የተገኘ ምህረት ነው ኃይል በረከትና ደገኛ ብርሃን ለዚህ ቤተክርስቲያንና ለዚህ ቤተክርስቲያን ይሁን አሜን ይላሉ ከዚህ በኋላ መብራት በፊት መስቀል በኋላ ሆነው ዋናው ቄስ እየዞሩ ሲዞሩ ግን መብራት ያዘ ዲያቆን ፊት ለፊት የመራ ነው በኋላ መስቀል ያዘ ዲያቆን ደግሞ ሆኖ ማል ሆኖ ነው የሚዞሩ ምን ይላሉ አምላካችን እግዚአብሔር ሆይ
በመድረ በዳ የአቤልን ቁርባን የተቀበለ መጽሐፍ ቅዱሳዊ ነው። የኖህን በመርከብ ውስጥ መጽሐፍ ቅዱሳዊ ነው። የአብርሃምንም በተራራ ላይ መጽሐፍ ቅዱሳዊ ነው። የኤልያስንም በቀርሜሎስ ተራራ መጽሐፍ ቅዱሳዊ ነው። የዳዊትንም የኢያቡስ ወገን በመሶን በኦርና አደባባይ መጽሐፍ ቅዱሳዊ ነው። የደሃይቱንም መሐለቅ ያቺ ደሃዋ ሴት ናት፣ 2 ሳንቲም የቅስ የሰጠችው 2 ዲናር። የደሃይቱንም መሐለቅ በቤተ መቅደስ የተቀበለ ልክ እነዚያን በመረታ አይነ ተመልክተ እንደተቀበልካቸው ለቅዱስ ስም ያቀረብኩትን የሃጥ ባሪያህን መባና ቁርባን እንደነሱ አድርገህ ወደህ ፈቅደህ ተቀበልልኝ ነው የሚል ዋናው ካህን። የኃጢአቴም ቤዛ ይሁንልኝ፣ በዚህ ዓለም በጎ ዋጋን ስጠኝ፣ በሚመጣውም ዓለም ዛሬም ዘወትርም ለዘላለሙም አሜን ይላሉ ዋናው ካህን። ከዚህ በኋላ ቁርባኑን በጻሕሉ ያኖራሉ ዋናው ቄስ። ጻሕል ምንድነው ተባብለናል? ጻሕል ምንድነው? በማይፈድ ሸፍነው ነው የዞሩ ይሄን ሁሉ ጸሎት ይያሉ። ጻሕል ማለት ከታቦት ላይ ያለው የህብስቱ ማስቀመጫ። ከወርቅ ሊሰራ ይችላል፣ ከብር ሊሰራ ይችላል፣ ከሆነ ሁሉ ሊሰራ ይችላል። እና የህብስቱ ማስቀመጫ ማለት ነው። ከዚያ ላይ ያስቀምጣሉ ካህኑ። ይሄ እንግዲህ ትምህርት አለው። ከዚያ ዲያቆኑ እግዚአብሔር ይርየኒ ወአል ወዘይ ሀጣአኒ መዝሙር 22ን ዲያቆኑ መዝሙር 22 ማለት እግዚአብሔር እረኛዬ ነው የሚያሳጣኝም የለም በለመለመ መስክ ያሳድረኛል እያለ ይሄዳል። ይችል ብዙዎቻችሁ ታውቃላችሁ። ይህን እያለ ዲያቆኑ 3 ጊዜ ይዞርና ጽዋውን ለቄሱ ይሰጣል። ቄሱ ሁለተኛው ቄስ ማለት ነው። ያው ከቦታው ጽዋውን ያስቀምጣሉ፣ ወይም በሌላ ቃ ከሆነ በጽዋው ላይ ወይኑን ይሞላሉ። አሁን እንግዲህ ይህን ካሉ በኋላ ዋናው ካህን እንዲህ ይላሉ፣ እውነተኛ አምላካችን ጌታችን ክርስቶስ ሆይ የገሊላ አውራጃ በምትሆን በቃና በጠሩ ጊዜ ወደ ሰርግ የሄድህ ዋውንም ባርከህ ወይን አደረግላቸው። በፊትህ የተቀመጠ ይህንን ወይን ልክ እንደዚያ አድርግልን። ስምህን ጠርተናል፣ ሁለትም ሶስትም ሆናችሁ በስሜ ስትሰበስቡ እገኛለሁ ብለሃል። ይህ መለኮታዊ ቃል ነው። ይህንን ወይን ወደ ደም ወደ መድኃኒትነት ለውጥልን፣ ይህንን ህብስት ወደ መድኃኒትነት ወደ ስጋ ለውጥልን እያመለከቱ ይላል። አሁንም ባርክልን፣ አክብርልን፣ ይህንም ወይን አንጻልን በቃልህ በቸርነትህ ሁል ጊዜ የስጋችንና የነፍሳችን የልቡናችንም ህይወት ይሆን ዘንድ አብ ወልድ መንፈስ ቅዱስ ሆይ ከኛ ጋር ሁን። ይህን ሁሉ ለማድረግ አንድ አምላክ ተብለህ የምትጠራ አብ ወልድ መንፈስ ቅዱስ ሆይ ከኛ አትለይብን። ለመንፈስ ተርላና ደስ የሚሆን ወይኑንም ለበጎ ነገር ምላልን፣ ለህይወትና ለመድኃኒት ለኃጢአት ማስተስሪያ ለማስተዋል ለደህንነት ለመንፈስ ቅዱስ ምክር አድርግልን ዛሬም ዘወትርም ለዘላለሙም ብለው ካህኑ ይሄን ከጨረሱ በኋላ ምን ይላሉ? ቡሩክ እግዚአብሔር አብ አዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንኢ ወመንጽሔ ኩልነ። ተመልከቱ አሁን በመስቀል ሳማስብ በቀጥታ በቀራንዮ ላይ የተሰቀለው ኢየሱስ ክርስቶስ እስደ እስከ ደሙ ነው የምናየው። እዚህ ላይ ልክ እንደዚህ ብለን ህብስቱን እንደባረክን ወይኑንም እንደዚሁ ቡሩክ እግዚአብሔር አብ አኀዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንኢ ወመንጽሔ ኩልነ እንልና ሁለቱንም አንድ ላይ ደግሞ በአንድ ላይ ደግሞ በዚያው ቃል ቡሩክ እግዚአብሔር አብ አኀዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንኢ ወመንጽሔ ኩልነ ብለን እንባርካለን። ምን ማለት ነው? ዓለሙን ሁሉ የያዘ እግዚአብሔር አብ ቡሩክ ነው። አሜን በለዋል። አሜን በል እኮ ነው የሚለው እዚያ ላይ ስንል እኮ ያን ጊዜ ቡሩክ እግዚአብሔር አብ አኀዜ ኩሉ ዓለም አምላክነ አሜን እንላለን ቀሪዎቹ። ከዚያ ምን ይላል? ጌታችን መድኃኒታችን ኢየሱስ ክርስቶስ ወልድ ዋሕድም በባህሪው ቡሩክ ነው። ሁላችንን የሚያነጻ የሚያጸና መንፈስ ቅዱስንም በባህሪው ቡሩክ ነው። አሜን። ደስ የሚያሰኝ ነገር እኮ ነው። በመግባባትና አይምሯችን ከእሱ ጋር በማገናኘት ምንለው ልዩ ነው። ከዚያ ምንድን ነው? ስብሐት ወክብር ይደሉ ለስሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ። ልዩ ሶስት ለሚሆኑ ሁልጊዜም በመለኮት በስልጣን ለሚተካከሉ ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል። ይህም ምስጋና ዛሬም ነው፣ ዘወትርም ነው፣ ለዘላለሙም ነው። ለዛሬ ብቻ አይደለም።
ይላሉ ካህኑ ከዚያ በኋላ አሁንም ምን ይላሉ ካህኑ አባቶችና ወንድሞቼ ይላሉ እንግዲህ ካህኑ ዋናው ጨስ አባቶችና ወንድሞቼ ሲሉ መቅደስ ውስጥም ያሉትን ውጭ ያላችሁትን እናንተንም የሚያጠቃልል ነው አባቶችና ወንድሞቼ በእኔ ላይ በመስዋዕቱም ላይ እባካችሁ ጸልዩ እግዚአብሔር የምህረት እግዚአብሔር የቸርነት የይቅርታ እንዲያደርግልን ሁላችሁም እባካችሁ ጸልዩ እኔ ብቻ አይደለሁም ሁላችንም እንጸልይ እና ስለኔም ጸልዩልኝ ሳይገባኝ ነው የቆንቁ በቤቱ ሲሉ አሁን ሁለተኛው ጨስ ምን ይላሉ ምእመናንን ውስጥ ያለው ነውን ወክለው ለዋናው ጨስ ምን ይላሉ እግዚአብሔር የለመንከውን ሁሉ ይስማህ የቤተክርስቲያኑ የበኩር የቤተክርስቲያኑ ካህናት የሚሆኑ የመልከ ጼዴቅንና የአሮንን የዘካርያስን መስዋዕት እንደተቀበለ አሁንም በክርስቶስ ደም የከበረውን ይህን መስዋዕትን ቁርባንንም በቸርነቱ ይቀበልልህ ይላሉ ሁለተኛው ጨስ ሁላችንን ወክለው ከዚያ በኋላ አቡነ ዘበሰማያት ይባላል ሁላችንም አቡነ ዘበሰማያት ካልን በኋላ ማለት ከጸለይን በኋላ አቡነ ዘበሰማያትን ካህኑ ወደ ንፍቁ ቄስ ተመልሰው እጃቸውን ከእጁ ላይ ይጭኑና ምን ይላሉ ካህኑ ቄሱ አባቴ ሆይ ክብርት በመቶን በጸሎት እባክህ አስበኝ ይላሉ አሃዱ ከማለታቸው በፊት እባክህ በጸሎት አስበኝ ይላሉ ከዚያ ሁለተኛው ቄስ ሁላችንን ወክለው ምን ይላሉ እግዚአብሔር ክህነትህን ይጠብቃት መስዋዕትህንና ቁርባንህንም በብሩህ ገጽ ይቀበልልህ አቤቱ እኔን ታድነኝ ዘንድ ማዳንን ውደድ ይላል ሁለተኛው ቄስ ደግሞ እኔ ለእሳቸው ጸልይ ዘንድ ማነኝ እኔ እና እባክህ እኔን አድነኝ መጀመሪያ እኔን ታድነኝ ዘንድ እሳቸውንም ታድን ዘንድ ሁላችንንም ይቅርትልን ዘንድ እባክህ ውደድ ፈቃድህ ይሁን ይላሉ ከዚያ በኋላ ካህኑ አሐዱ አብ ቅዱስ ይላሉ የዛሬ ሳምንት ነው አሐዱ አብ ቅዱስ እዚህ ላይ እንግዲህ አንደኛውን ክፍል እንጨርሳለን እንጨርስና ማለት እንጨርሳለን ስላችሁ ወደ ምሳሌ ትምርቱ ከመሄዳችን በፊት ያለውን ማለት ነው አሁን እንግዲህ ዛሬው ያንደኛው ክፍል ትምርት ይሄ ሆኖ ወደ ምሳሌዎች እንሄዳለን ምክንያቱም አራተኛው አሐዱ ከመላታችን በፊት በመንበሩ ዙሪያ የሚከናወኑት ፍራአት ምሳሌዎችም ያው በትምርት መልክ ይሰጣሉ ተባብለን ስለነበር አሁን ወደ ምሳሌዎች እንሄዳለን ቀድም ያልናቸውን እንደገና በማብራራት ወደ ምሳሌ ትምርቶች እንሄዳለን ምክንያቱም ያደረግናቸው ነገሮች ሁሉ በቤተ መቅደሱ ዝም ብሎ ድራማ አይደለም ድራማ እንኳን ሞያና ቆም ነገር አለ ይሄ ደግሞ ዝም ብሎ ልማድ ብቻ አይደለም ትምህርት አለው እንደማመት እንግዲህ አንደኛው ህብስቱ ከቤተልሔም ወደ ቤተ መቅደስ መግባቱ ሰው ሆኖ በመገለጥ በቤተልሔም የተወለደው ወደ ጌታ ለመስቀል ከገሊላ ወደ ኢየሩሳሌም የሚሄዱ ምሳሌ ነው ናሁን አርግ ኢየሩሳሌም ወይ ህዝብ ለወልደ ጓለ ያው እንዳለ ወንጀሉ እና ከገሊላ ወደ ኢየሩሳሌም የሚሄዱ ምሳሌ ነው ምን ያደርግ ስለኛ መከራ ልቀበል ከቤተልሔም ወደ መቅደስ መግባቱ ከገሊላ ወደ ኢየሩሳሌም የሚሄዱ ምን ሊያደርግ ስለኛ ሊሰዋ ስለኛ ስጋው ሊቆረስ ስለኛ ደሙ ሊፈስ ሌላው ህብስቱ ከመቅደስ እንደገባ ህብስቱን የያዙት በፊት ሆነው ዋናው ቄስ ሁለት እጃቸውን አረበው በመከተል አንድ ጊዜ መንበሩን ይዞራሉ ሁለተኛው ቄስ ቆመውበት ከነበረው ቦታ ላይ ሲደርሱ ዋናው ቄስ ዞረው ይቆማሉ ሁለተኛው ቄስ ለዋናው ቄስ ማይፈዱን ይገልጹላቸዋል ዋናው ቄስ ህብስቱን አውርደው ሐሰስኩ ገጸ ከገጸ ዚአከን ቀደም ያልነውን ሐሰስኩ ገጸ ከገጸ ዚአከን እየጸለዩ ክርስቶስ አምላክነ የሚለውንም እየጸለዩ በእጃቸው አጥመው ይዘው ህብስቱን ይዞራሉ ዞረው ከተነሱበት ቦታ ሲደርሱ ሁለተኛው ቄስ በሰሜን የመንበር ደጅ ውስጥ ለውስጥ በማይፈድ ይቀበላሉ ከዋናው ቄስ ሁለተኛው ቄስ በሰሜን የመንበር ደጅ ማለት መንበሮች አይታችሁ እንደሆነ ሶስት በር ነው ያላቸው እና እያንዳንዳቸው ዓላማ አላቸው እና ውስጥ ለውስጥ ከዋናው ቄስ ሁለተኛው ቄስ በሰሜን የመንበር ደጅ ውስጥ ለውስጥ በማይፈድ ይቀበላሉ ዋናው ቄስም በሁለተኛው ቄስ በኋላቸው አልፈው በደቡብ የመንበር ደጅ ውስጥ ለውስጥ ከሁለተኛው ቄስ ተቀበለው ቅዳሴ ወኩፍ የሚለውን የጸሎት ክፍል ጸልየው በተጨማሪ እግዚአብሔር አምላክነ ዘተወከፍከ ቁርባነ አቤል የሚለውን የጸሎት ክፍል እየጸለዩ
زورو بس هايلو لاي هبستون ياسك أمت عالو لما استوى في عالن دقنا بس هايلو لاي هبستون ياسك أمت عالو سي زورو جين بيالو اندان رسا مبرات يا زريا قول في ثلاثيت يمرانو بوهارا مسكر يا زريا قول دمو هونو مال هونو نو يمي زورو كذي هبستون بس هايلو لاي ياسك أمت عالو نزي يان دان داتشو تمرت عالاتشو ترقوم عالاتشو زم مبرو عير اللم بمت الرشام وانا ودي اكون اواوني ذو مزمور هيا هولت مالتم اكزاري ريان ينقدم يالنون ايالة مزمور هيا هولت ايالة ياو انجدي اواو اللي هولت انيوك اسي ستان ياو وينو ويمت اواو بوتاو لا ييك امتان اهو انجدي ودي ترقوماتشو نيد ودي ترقوماتشو عندن يو بمجمرا وانا ودي سوستون يمي قبل بات بوتا بمجمرا بمجمريا وانا وقس سمسون يميقبل بات بوتا يجيت يسماني مثالي نو يماركوس انجيل مراف 14 قطر 32 اسك 42 يوحنس انجيل مراف 18 قطر 1 اسك 12 يالون سناي بجيت يسماني جيتا بمادان سراو جدي منن نغروچن اندفصم اناوقالن انداو ماند مزمور اباتو زمراچو على بالفو بجيت يسماني باتاكلتو بوتا بجيت يا سيماني باتاكل توبوسا لن ياسيل جيتاتين بالم تنجلاتا بالم تنجلاتا من المزمور مشيني زمرا تشولن يتنسى يمثل انا عندي جيت يا سيماني سلن يا جيتا مكرا يتقبل بات يتعذبات يتسقى يبات سلن يا بطلو تيالك أسبات بوتانات يسو مثالينو كذي أهولت سنيا وانا وكس لولت سنيا وكس يسد أبت بوتانكمو ዋናው ቄስ ለሁለተኛው ቄስ የሰጠበት የመንበሩ ክፍል ቦታ ማለት ነው በሩ ዋናው ቄስ ለሁለተኛው ቄስ ህብስቱን የሰጠበት ቦታ የሃና ቤት ምሳሌ ነው የሃና ቤት ምሳሌ ነው የዮሐንስ ወንጌል ምዕራፍ 18 የዮሐንስ ወንጌል ምዕራፍ 18 ቁጥር 13 እና 24 የሐዋርያት ሥራ ምዕራፍ 4 ቁጥር 6 ላይ እንግዲህ ወደ ሃና ቤት ጌታ እንደሄደ እንደተንገላታ እና ያለን ምን ሊያረግ ነው ወደ ሃና ቤት ሄደው አይሁድ ወደ ሃና ቤት ወሰዱት ሃና ማለት ሊቀ ካህናት ነው በአይሁድ ዘንድ በሃይማኖታቸው በኩል ትልቁን ኃላፊነት ይዘው የነበሩ ባለስልጣኖች ነበሩ ምንም በሮም ቅኝ ግዛት ብትሆንም እስራኤል በሃይማኖታቸው ሮማውያን አይገቡም ነበርና ለሃና አሳልፈው ሰጡት ጌታን ሃና ይፈረድበት ሃና በስራ የሚለውን እንስማ ሊቀ ካህናት ብለው ለሃና እንግዲህ ሰጥተውታል ጌታን ወደ ሃና ቤት ሄዷል ወደ ሊቀ ካህናቱ ያለ ማሰብ ሌላው እንግዲህ ሶስተኛው ሁለተኛው ቄስ የተቀበለበት ቦታ ደግሞ ሁለተኛው ቄስ የተቀበለበት ቦታ የቀያፋ የሊቀ ካህናቱ የቀያፋ ቤት ምሳሌ ነው ነው የሚለው የቀያፋ ቤት ምሳሌ ነው የማቴዎስ ወንጌል ምዕራፍ 26 ቁጥር 35 እንደገና ቁጥር 57 እስከ 68 እና የዮሐንስ ወንጌል ምዕራፍ 11 ቁጥር 49 እስከ 53 የሐዋርያት ሥራ ምዕራፍ 4 ቁጥር 6 እስከ 22 ጌታ ወደ ቀያፋ ቤት ሲሄድ ቀያፋ በጌታ ላይ የተናገረውን መርዶ በጌታ ላይ ያስተበውን በጌታ ላይ ያቀደውን መከራ ወደ ቀያፋ ሄዶ ጌታ ስለኛ የተንገላታውን እንግዲህ ያሳየናል ሌላው እንግዲህ አራተኛው ምንድነው ዋናው ቄስ እንደገና በሁለተኛው ቄስ ኋላ አልፎ የሚቀበልበት ቦታ ደግሞ የጲላጦስ አደባባይ ምሳሌ ነው የጲላጦስ አደባባይ ምሳሌ ማቴዎስ ወንጌልን ማርቆስን ስታነቡ ስለ ጲላጦስ ሁሉ ይናገራሉ በጲላጦስ አደባባይ ጌታ እንዴት እንደተወቀሰ እንዴት እንደተሰደበ እንዴት እንደተፈረደበት እንግዲህ ሁላችሁም የምታውቁት ነው አምስተኛው ህብስቱን ከጻይሉ ላይ ማኖራቸው ዋናው ካህን ህብስቱን ከጻይሉ ላይ ማኖሩ ጌታ ስለኛ የማዳኑን ሥራ ከመስቀል ላይ የመፈጸሙ ምሳሌ ነው ግራቱም ስጋው የተፈተተው የተቆረሰው መስቀል ላይ ነው ደሙም የፈሰሰው መስቀል ላይ ነው ስለዚህ ይሄ ጻይል ማለት የህብስቱ ማስቀመጫ ስጋው የተቆረሰበት መስቀል ምሳሌ ነው መብራት ይዞ ፊት የመራው ዲያቆን ደግሞ የዮሐንስ መጥምቅ ምሳሌ ነው እነሆ የዓለም ብርሃን ጨለማ የማያሸንፈው እውነተኛ ብርሃን ይመጣል ያልኳችሁ ብርሃን እሱ ነው እኔ አይደለሁም ስለ ብርሃን ለመሰክር ይገባል ብርሃን ወጣ ትንቢተ ኢሳይያስ ምዕራፍ 9 ውስጥ የሚናገረው በጨለማ ውስጥ ለሚኖሩ ብርሃን ወጣላቸው በመጥላው ስለሚኖሩ የመትመዳን ተገኘላቸው ብሎ እንደተናገረ ዮሐንስ
نوح بجوز ويعطسات عطالم انه يعلم من عطاس المياس تسرعو ونتنيا ويكزابير بد كما علتهم بلاي كريستوس يسوس راسو برهان اندهونه يمسكر سلوهونه يوحنس بمعصر عونم لمو لهيوة عطشو برهان يهونه يكريستوس يسوس مرت بذي همستلاي بذي وينلاي تزقع جلاتشو لما علت يوحنس مطلق مستالينو فيت فيت يميهنو بوالا يميكتلو يه لك ادياقونات يمجمراو دياقون يكدوس اسكفانوس مثالي نو يوحنس بفيت هنا لمن هنا يوحنس بفيت لمن هنا او ندقنا رغم اسكفانوس بوالا كجيتا والا لمن هنا يوحنس كجيتا بفيت سلا كرستوس سلا مسكرة يعلم برهان يعلم يعلم من هاتات يميحسسري ونسنيا وبقي يعلم ተራራው ይፍረስ ኮረብታው ይስተካከል መንገዱ ይለስልስ መጣላችሁ ህይወታችሁ መጣላችሁ መድኃኒታችሁ ንጉሳችሁ እያለ መጀመሪያ ስለተናገረ እስጢፋኖስ ደግሞ ከጌታ ኋላ መሆኑ ከጌታ ቀጥሎ አባት ወይ የሚያደርጉትን አያውቁምና ይቅርበላቸው ብሎ ልክ እንደ ጌታ እስከ መጸለይ ድረስ ስለ ክርስቶስ እንደ እባብ ራሱን በድንጋይ ተቀጥቅጦ የሞተ ሰማይትነትን ያገኘ እሱ በመሆኑ የዚያኔ ቅዱስ እስጢፋኖስን ሰማይትነት በክርስቶስ ፍቅር የተነሳ የቱን ያህል መከራ ለመቀበል ዝግጁ እንደነበረ ያን መከራ በመስጋና ሲቀበል ሰማያት ተከፍተው የሐዋርያት ሥራ ምዕራፍ 7 ላይ እንደምናየው እግዚአብሔር ወልድ ኢየሱስ ክርስቶስ በአብ ቀኝ ቆሞ እንዳየው ጌታ ኢየሱስ ክርስቶስ ሆይ ነፍሴን ተረከብ እያለ እየተደጋገረ ሥጋውን እንደ ልብስ አውልቆ ጥሎ በአካለ ነፍስ ወደሱ እንደሄደ ያን ለማስተዋወስ እና ከጌታ በኋላ መሆኑ ለዚህ ነው። እንግዲህ ዲያቆኑ ጽዋውን ይዞ ሶስት ጊዜ መዞሩ ደግሞ ጌታ ከሶስት አመታት በላይ ተዘዋውሮ ወንጌሉን ለየማስተማሩ ምሳሌ ነው። በሌላ በኩል ደግሞ በመስቀል ላይ በእለተ ዓርብ የፈሰሰውን ደም ቅዱሳን መላእክት በጽዋ ብርሃን ተቀበለው በዓለም ዙሪያ ሁሉ ለዓለም ቅድስና የመርጨታቸው ምሳሌ ነው። ተግባብተናል? አሁን ተምረናል አይደል? በጣም ጥሩ። እንግዲህ ባለፈው ሳምንት እንደተነጋገርነው ይህን ስርዓተ ቅዳሴያችንን በተጠቀምን ጊዜ ሁሉ ይህን ጸሎተ ቅዳሴ በተጠቀምን ጊዜ ሁሉ ሶስት ነገሮች አብረው ሊጓዙ ይገባሉ። ሶስት ነገሮች ምን ምን ናቸው ተባብለናል ባለፈው? እውቀት፣ ጥበብ፣ ማስተዋል። እነዚህ ነገሮች ይህን ስርዓተ ቅዳሴ እስክንፈጽም ድረስ አብረውን ይወዳሉ። እስከ ዘላለምም እስከ ህይወታችን ፍጻሜ አብረው ሊኖሩ ይገባል። እውቀት፣ ጥበብና ማስተዋል። አሁን እንግዲህ ስለምናከናውናቸው ነገሮች እስካሁን ስላለው ነገር አውቀናል። ይሄ እውቀት ይባላል። አውቀናል ይሄ እውቀት ይባላል። ትምህርት ይባላል። ትምህርቱ ብቻ እውቀቱ ብቻ በቂ አይደለም። ጥበብ ያስፈልጋል። ጥበቡ ምንድነው እስኪ ንገሩኝ። ስለ ስርዓተ ቅዳሴ ማወቅ ብቻ ዋጋ የለውም። ጥበብ ያስፈልጋል። ጥበቡ ምንድነው? አውሮፕላን መስራት፣ መኪና መስራት፣ መርከብ መስራት፣ ኤሌክትሪክ መስራት ወይስ በአለም ውስጥ አስደናቂ ጥበቦችን ማስገኘት? አይደለም። ያ ሁሉ በዋናው ጥበብ ምክንያት የሚገኝ ነው። እኛ ምን ፈልገውን በዚህ በስርዓተ ቅዳሴ ውስጥ እነዚህን የስጋ ጥበብ የመሳሰሉትን አይደለም። የስጋም የነፍስም የሆነውን ጥበብ በብሉይ ኪዳን በምሳሌ ተነግሮለት በአዲስ ኪዳን የተተረጎመለት ጥበብ ነው። እኛ ምን ፈልገው ጥበብ የሞት መድኃኒት እገሌ ጥበብ ያውቃል ሲባል የካንሰር መድኃኒት ያውቃል፣ የቆዳ በሽታ መድኃኒት ያውቃል፣ ወይም ደግሞ ሌላም ሌላም ብዙ ነገሮች አሉ። ኮሳይናም ይባላል መድኃኒት። እገሌ ጥበበኛ ነው ሲባል መድኃኒት አዋቂ ነው። በርግጥ ጠቢብ ነው የሚለውን ሽስ ብረት መስራት፣ መቀጥቀጥ፣ ቆዳ መፋቅ፣ ሸማ መስራት ወንጀል ሆኖ እንደ ሌላ አድርገን ወስደነዋል። ወደዚያ አልሄድም። አሁን እኔ ልለው የፈለኩት ጥበብ ማለት የሞት መድኃኒት ዋናው ጥበብ ማለት የሞት መድኃኒት ነው። ይሄን የሞት መድኃኒት ጥበብ አሜሪካኖች አላገኙትም፣ አውሮፓኖች አላገኙትም። ማንም ጠቢብ በአለም ውስጥ እግዚአብሔር ጥበብን የሰጣቸው ሰዎች አመኑበትም አላመኑበትም ጥበብ ከእግዚአብሔር ነው። እነዚህ ሰዎች እነዚህ ጠበብት እስካሁን ድረስ የሞት መድኃኒትን አላገኙም። የሞት መድኃኒት ጥበብ የተገኘው በቀራንዮ ነው። የሞት መድኃኒት ጥበብ የተገኘው ከቀራንዮ በፊት የተቀመመው በድንግል ማርያም ማህፀን ነው። የሞት መድኃኒት ጥበብ የተገኘው በጎልጎታ ነው። ስለዚህ አሁን እንግዲህ የኛ ጥበብ ምንድነው ማለት ነው? የሞት መድኃኒት የሆነ የሞት መድኃኒት የሆነ ለአጋንንት መስተባረር የሆነ
قرما موجس يهونه مستفاكر يهونه حابت يهونه انا يهونه باتك على يزل على الهوات يموت مدانت يهونه كريستوس يسوس نو ايهود تامراتن ملكتن يشالو يغريك سواج تطبابن يشالو ان ياغني لالك اندوس باولس يتباب تباب يهونه تباب تبابات يتبابات تباب يهونه يموت مدانت سلومون للكم نبيات يكزيابير تباب يموت مدعاني الطلب بلو يتناقروا اللسن عدس كداني ترقوم اللسن كريستوس إيسوس النون إيمينو سلذي بموك بطلبنا بمستوال مهيد ياسفل لقنال إنا ينيه الطلب يموت مدعاني إيسوس كريستوس نو كل عشر مذيه متعانو إيهم طلب يزنو يه طلب باينورن بزيه وطامة قنيت أنشلم يه طلب باينورن يهين كالما سماء يبالكوت كالما سماء أنشلم يه طلب باينورن نورو سلسن سيأمتان ممار أنفل لقم يه طلب باينورن نورو سلسل عالم يوت سلمن قصة سمايات ممار أنفل لقم لمن كمتن معال عملنا نقرقن يهين هلو عشن فوهي وسن يميسات أن طلب كريستوس إيسوس كن ياغار بمونو يهين طلب تسفادرقن يهين طلب يزن مستنا يه طلب لن يام وكتالن سلاند نجر سلامدانيتو ابا بالن يام طبب مدانيتنا يموت مدانيتنا نجركن ما استوال لينورن يغبال ثالثنياو ما استوالو ما استوالو مندنو سلا اغزابير قال سر سرعه تقداسيو مصاف قدساوي اندهونه لماد اندال هونه تمرنال اوقنات يام اوقت طبب ادرسونال طبب يموت مدانيت كريستوس يسوس نو نجركن ما استوال لينورن يغبال ما استوالوا منه ما استوالوا بهولت التاجر عندنا عند النجر على مرسات ليلا وجن استولوا سيايوت عند النجر يا نجر مهون مردات ما استوالوا منه جيتا تبع مهون النجر أشوا أستمر أشوا أو كوي نورنا برهواريات نجر جن منه يميلن قالوا يوين جلوك قال منه يميلن أو كاتب شاء سلالة بكاتشوا طبعاً يهونا كريستوسن مامنو بچار سلال بكاتشو انهو ينقراتشون يتغل عالاما طبعاً يتغل كريستوس عالاما من اندهونا اندي استولو لبناتشون كفت اللاتشو هلان ما استوال ميقنيو لبناتشو كفتو سلزي بس يتمرتوز يمنا يو ما استوال من دنو ما استوال يعلبن من دنو فينا استولوا مننو لمهنو املاك سوس كمون درس يدرسو لمننو سمايا وزفانو انتتو ببيتاليم فقلعي ودكو لمننو كسرك اسياد دقو لمننو قرابيطان النتو يقلت البرها شواء يتقبلو مكرو لمننو تزو عوري عالسمارو لمننو بما السمار جيزيو هلو سنت مكرا يدرسبت لمننو يتشنكروا لمن دنو يتقربوا لمن دنو سقاة تقرسوا لمن دنو بطر يتوقعوا لمن دنو يموتوا لمن دنو يتكبروا لمن دنو يتنفسوا لمن دنو بكبر عرقوا لمن دنو باباتو كنيالوا لمن دنو عون بملكوتو والجزة كنياقالا يالوا لمن دنو داقني بيوتاو لمن دنو كذي يقول لقار زاري بكي مدر لاي بركاتون مغراتون عباطاوي فكرون اندن ناقين بميز يملكوت يمنفس كدس طرز كبيرت الهم وديبيرت مكنس يمتاو يتزقاش تيقبو فلسطو عالانو من دنو وينو لمن دنو كدن يعلنا تهولو مساليوش لمن دنو جيتا بايهو تريزو وديها النابيت كاليك اكاناتو كاناليت وديك ايافا يتنقلات تاون ياسمن كأيافا ودب إلى أطوس يتنقل أطاون ياسم بب إلى أطوس يتفرر بسن ياسم يعني بماسم عادر قتبلون دقمو فبسطو سقاو وينو دمو مداني تندميون نقرون اسكاون بتمارنو أكناون نال ايه نقر لمن دنو لمن دنو يتزقا جو انانسس بيهودو ودزي يتكريسيان متماتو لمن دنو ايه نمرس لماغنيت ماستوان يسكر ما استوال يسفلنا يا استوالنا وندهونا ايهولو يهونو لاني النال النانسنو ايهولو يهونو يركس هيوتاتشن اندي قدس اللسنو ايهولو يهونو يادف هيوتاتشن اندي نتعلسنو
ያውሉ የሆነው የተሰበረ ህይወታችን እንዲጠገንለት ያውሉ የሆነው ከሱ ጋር የነበረን ግንኙነት የተቋረጠው እንዲቀጥልለት ያውሉ የሆነው ከሱ ጋር እንድንኖርለት ያውሉ የሆነው እንዲባርከን ያውሉ የሆነው እንዲቀድሰን በዚህ በመንፈሳዊ ምክንያት ስጋዊም ኑሯችን ቤታችን በበረከት እንዲመላ ነው አይምሯችን ሰላም እንዲኖረው ነው በዚህ ምድር የሰላም ኑሮ እንድንኖር ነው በዚህ ምድር የመጽናናት ኑሮ እንድንኖር ነው ያውሉ የሆነው ስለኛ ነው እንግዲህ ማስተዋሉን ማግኘትና ለማግኘት የሚመስለው ቀድም እንደተባባል ነው አንድ ዶክተር አንድን በሽተኛ መረመረ በሽታውን አወቀ መድኃኒቱን አዘዘለት ትምህርቱ ተገኝቷል የመድኃኒቱ ጥበቡ ተገኝቷል የበሽታው ጥበብ ያ መድኃኒት ነው ነገር ግን ያ በሽተኛ በሽተኛው እኔ ብሆን ስለዚያ ከኔ ተነግሬያለሁ ያ ነገር እንደሚያድነኝ በሽታዬ መድኃኒት ጥበብ እንደሆነ ተነግሮኛል ካልወሰድኩት ምን ይጠቅመኛል ማስተዋሉ ምንድነው በሰዓቱ ነው ማስተዋሉ ምንድነው ያ ነው ስጅ መድኃኒት ስለዚህ ያስተዋል እንደሆነ በአጠቃላይ በዚህ ቤተ መቅደስ ውስጥ የሚከናወኑት ነገሮች ለኛ መሆናቸውን ከመገንዘባችንም በላይ በትክክል አይምሯችን ሁሉ ቀራንዮ ሄዶ ጌታ ስለኛ ሲንገላታ በአይነ ህሊና እናያለን ሲገረፍ እናያለን ሲቸነከር እናያለን ደሙ ሲፈስ እናያለን ስጋው ሲቆረስ እናያለን ሲሞት እናያለን ሲቀበር እናያለን ሲነሳ እናያለን ዳግም ሲመጣ እናያለን ከሞት ሲነሳ እናያለን ለዘላለም ስንኖር እናያለን መንግስተ ሰማያትን በአይነ ህሊና እዚህ ቁጭ ብለን እናያለን ያን ካየን አሜሪካ ለኛ ምናችንም አይደለም የአሜሪካ ዶላር ለኛ ምናችንም አይደለም በዚህ ምድር ያለው ውጣ ውረድ ስልጣኑም ክብሩም እውቀቱም ውበቱም በሙሉ በምድር ላይ ያለው ጠቀሜታ ሁሉ ምናችንም አይደለም እሚታየን ያ ነው ገላትያ ምዕራፍ 3 ቁጥር 1 ጀምሮ ምን ይላል እናንተ የገላትያ ሰዎች ሆይ ምን ነው ኢየሱስ ክርስቶስ ባይምሯችሁ እንደ ተሰቀለ ሆኖ ሲሳል ድረስ ቃሉ ተሰብኮላችሁ ቃሉ ካይምሯችሁ ተጣውቋል ነበርም ወይ ባይምሯችሁ የተሰቀለው ስታዩታል ነበርም ወይ ባይነ ህሊና የሞተውን ቀራንዮ ላይ አላያችሁትም ወይ ስለናንተ ያደረገውን ፍቅር አላያችሁም ወይ ምን ነው ለሱ እንዳትታዘዙ አዚም ያደረገባችሁ ማን ነው አዚም ያደረገብን እኛ ካህናቱ እንደሚገባው እውነተኞች ካህናት እንዳንሆን አዚም ያደረገብን ማን ነው በፍቅሩ እንዳንቃጠል በቆምንበት ዓላማ እንዳንወጣ ያደረገን አዚሙ ከማን ነው ቀያፋ ሊቀ ካህናቱን ያንገላታውን ማሰብ አይደለም እኔ ራሴ ያንገላታውት ነው ጲላጦስን አስቦ መተቸት አይደለም እኔ ራሴ ያንገላታውት ነው አልፎ እንዲገረፍ እንዲሞት አሳልፈ እየሰጠሁት ነው ለምን ማስተዋሉ ስለሌለኝ ማስተዋሉ ሁሉ ተወሰደብኝ ማስተዋሉ ቢኖረን ኖሮ ሁላችንም በዓላማችን ብንሰማራ ኖሮ ዲያብሎስ የታባቱ ገንዘብ አንድ በግ አንድ መንጋ እንኳን ማግኘት አይችልም ነበር በኢትዮጵያ ቤተክርስቲያን መንጋ ውስጥ አንድም የሚሰክር አንድም የሚያመነዝር አንድም የሚሰርቅ አንድም የሚገል አንድም ጣዖትን የሚያመልክ አንድም የሚዋሽ አንድም በሐሰት የሚመሰክር አንድም ትዳሩን የሚያፈርስ አንድም ጋብቻን እንደ ባህል የሚያይ ባላገኘም ነበር አንድም የማይቆርብ ባላገኘም ነበር አንድም የማይዘምር ባላገኘም ነበር አንድም ለስሙ የማይመሰክር ባላገኘም ነበር አንድም ለመንፈሳዊ አገልግሎት ተጠርቶ ስራ አለኝ እንቅልፍ ይዞኛል ቢዚ ነኝ የሚል አይገኝም ነበር አንድም ከእግዚአብሔር ፍቅር ወደ ኋላ የሚባል ተገኘም ነበር እንኳንና የኢትዮጵያ ቤተክርስቲያን ቀርቶ አፍሪካን እንኳን ባጥለቀለቀን ነበር 12 ሐዋርያት በኢየሩሳሌም ውስጥ የተወለዱ 72 ሰዎች በኢየሩሳሌም በእስራኤል ያደጉ አይደሉም ወይ ዓለምን ያበሩት በወንጌሉ ቃል የዓለምን ጣዖት የሰባበሩት ክርስቶስን የሰበኩት የዓለምን ወደ ዓለም ያበሰሩት እነዚያ እፍኝ ሙሉ አይደሉም ወይ 50 ዳቦ ከመላስ አንዷን መጉረፍ ሁለን ቀረን አንድ የሚጎረስ እንኳን አልተገ ለምን ማስተዋሉ ስለተወሰደብኝ የብዙዎቻችን ማስተዋል ስለተወሰደብን እንኳን ሌላ መሪዎቹም ራሳቸው ማስተዋሉ ስለተወሰደባቸው ቤተክርስቲያኗ የዓለም መድኃኒት ሆነ ክርስቶስ የሚሰበክባት ሰዎችና እግዚአብሔር የሚገናኙባት የሰዎች ርኩሰት የሚቀደስባት የምህረት አደባባይ አውደ ምህረት እንጂ የመሪዎች የፖለቲካ የስልጣን መጠበቂያ አልነበረችም ነገስታቱም ሲጠቀሙባት ነበሩ
እግዚአብሔር ማያምኑትን ሲጠቀሙ ባትኖሩ አሁንም እየተጠቀሙ ባትነው ማለት እንችላለን። የኢትዮጵያ ብቻ አይደለም በአለም ዙሪያ ያሉ አብዛኞቹ ቤተክርስቲያንን ሊጠቀሙ ባት ነው የሚፈልጉ። አሁን እንኳን በዚህ እንኳን በሰሜን አሜሪካ እንዲህ እግዚአብሔር ባዝነን እንዳንቀር በሰበሰበን እሱ ራሱ ልጆች ይያለን በማይመረመር መለኮታዊ ምስጢር እንዲህ ያከብረን በራሳችን መሬት በራሳችን ንጻ አቆላምጦ አንከባክቦ ይዞን አሁን እንኳን ይገርማቸዋል። የናንተን አትዩ ባንዳንድ ቦታዎች ወደ ቤተክርስቲያን ሰርገው ገብተው የራሳቸውን ፖለቲካ የራሳቸውን ዘር የራሳቸውን ወጥ የራሳቸውን የስጋ ፈቃድ ለማካሄድ የሚሞክሩ ስንቶች መስሏቸው ለምን ማስተዋሉ ስለተወሰደባቸው በአግባቡ እንኳን የተሰቀለውን ለመስበክ ክርስትናውን ለማገልገል ጊዜው መሽበቅቶ ውቀቱ መሽበቅቶ ጉልበቱ መሽበቅቶ አቅሙ ውስጥ የተገኝቶ ገንዘቡ መሽበቅቶ በትክክለኛው ውስጥ ለማገልገል ስለዚህ ማስተዋል ሁሉ ስለተወሰደብን እየውላችሁ እንደዚህ ሆን እና ምንድነው ማስተዋልን ስጠኝ ስንጸልይ ባለፈው የተነጋገረን ይመስለኛል ዳንኤል 9 22 ጀምሮ ይመስለኛል ቅዱስ ገብርኤል ወደ ዳንኤል ወደ ነብዩ እየበረረ ሄደ ይላል እና ዳንኤልን ምን አለው ላስተምርህ መጣሁ አስተማርኩህ ይሁልህ ማስተማር ብቻ አይደለም ጥበብንና ማስተዋልን ልሰጥህ መጣሁ ጥበብንና ማስተዋልን ልሰጥህ መጣሁ ሰለሞንም ጌታ ሆይ እኔ መለመነ ሌላ ነገር የለኝም እግዚአብሔር ጠይቆት ከሆነ መላ አድርግልህ ብሎት እኔ መለመነ ጥበብንና ማስተዋልን እንድትሰጠኝ ነው አረ ባካችሁ ምእመናን እስከመቼ ድረስ ማስተዋላችን ተቀምጦ ይኖራል አረ ባካችሁ ተዘጋጁ የሚዘጋጀው መድኃኒት ለእናንተ ነው ለኔ ነው ለሁላችን ነው ባይሆን እንኳን ብቁ ባንሆንም በከመምረትከ አምላክነ ወአኮበከ ማበሳነ አቤቱ እንደ ቸርነት እንጂ እንደ በደላችን አይሁን ይላል እርባካችሁ ተዘጋጁ አስቡበት ቀድም እንዳልኩት እንግዲህ ከቤተ ክርስቲያን ማያስቀድስ ማይቆርብ ሰው ከቤተ ክርስቲያን ይውጣ ሲል እኔ እንግዲህ እንድትቀሩ ሳይሆን እንድንዘጋጅበት ነው እንድናስብበት ነው እንዴው በልማድ ብቻ የሞት መድኃኒት የማይገኝ መሆኑን ነው እስኪ ቆረባችሁ እጃችሁን አውጡልኝ የቆረባችሁ ጥሩ አውርዱ ያልቆረባችሁ ሁላችሁም ቆረባችኋል ይሄን አትውሉ እግዚአብሔር የተመሰገነ ይሁን ሁላችሁም ቆራቢዎች ናችሁ ይሄን አትርሱ ማስተዋልም ይሄ ነው አንዱ አትዘንጉ እግዚአብሔር ያደረገው ዋናው አቋርጣችኋል የተቋረጠው እንዲመለስ ነው እና እግዚአብሔር እንግዲህ በቸርነቱ ይርዳን ዛሬ ተማርንበት እንግዲህ ሁለተኛው ክፍል ትምህርት ስራ ተቀዳሴ ነው እና አንደኛው የቅዳሴው ጊዜ በእግዚአብሔር ፊት የመቆም ጊዜ ስለሆነ በእውነት በፍርሃትና በአክብሮት በጥንቃቄ መያዝ እንዳለብን ነው ያስተማረን። ሁለተኛው አስቀድሶ የማይቆርብ መኖር እንደሌለበት ነው። ይሄን ስላችሁ ደግሞ እንድትቀሩ አይደለም እንድታስቡበት እንድናስብበት ነው። ሶስተኛው መስዋዕቱን ስላመጡት ሰዎች ስለመስዋዕቱና ስለሚቀድሱት ካህናት የጠበቀ ጸሎት መደረግ እንዳለበት ነው ያስተማረን። አራተኛው አሃዱ ከማለታችን በፊት በመንበሩ ዙሪያ ስለምናከናወናቸው የሥርዓት ምሳሌዎች ትምህርት ነው የተነጋገረ ጊዜ ስኪደርስ ወደ አንተ መምጫዬ ለንሳብቀኝ አቤቱ ጌታዬ አቤቱ ጌታዬ